በጣም ብዙ ነው። ተክለን ሚስተር ላስነት ከተደነገገው ራሱ ሐላፊነቱ በጣም ብዙ ነው። ይህን ሁሉ እንዲህ በቀላሉ ሊወጣው አይችልም። አንደኛ። ሁለተኛ ያለንበት የኢኮኖሚ ደረጃ ሁናቴያችን በሙሉ የሚፈለገው ነው ያለ ማድረግ የሚያስችል አይደለም እና ገና ብዙ ብዙ ስራ የሚጠይቅ ጉዳይ ነው ያለው እና ዝም ብሎ ጠቅላይ ሚኒስቴር ስለተባለ አንድ ሰው የሚፈለገውን ሁሉ ያሟላል ማድረግ ይችላል ብሎ ለማለት በጣም አስቸጋሪ ነው። የቀድሞ ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ ናቸው። በአምባገነን አእምሮ ውስጥ ያለው የመጀመሪያው ነገር እኔ ብቁ ነኝ የሚል ነው የሚመስለኝ። ከራሴም ልምድ ስነሳ እኔ ብቁ ነኝ፣ መልሶችን ሁሉ ለመመለስ እችላለሁ፣ ለማየት እችላለሁ የሚል ነው። ስለዚህም ይሄ ኃይል ይሄ አስተሳሰብ ሌሎችን ለመጋበዝ አይፈልግም። ያስመስል ይሆናል እንጂ ከሌሎች ጋራ በእኩልነት በነጻነት እና በመከባበር የመስራት ፍላጎት የለውም። የቀድሞ ጠቅላይ ሚኒስትር ታምራት ላይኔ አዲስ ነገር ሊያመጣ ይችላል። ሊያመጣም ይችላል ግን የሚሟሉ ቅድመ ሁኔታዎች ካሉ ነው። የምንድነው የጠቅላይ ሚኒስትር አብይ አህመድ መንግስት ሊያደርግ የሚችላቸውንና የሚፈልጋቸውን የፖለቲካ እርምጃዎች ወይም ሜዥርስ ካስቀመጠ ነው። አጭር መልሴ ያመጣሉ ብዬ አልጠብቅም። ምክንያቱም ዶክተር አብይ ኢህአዴግ ናቸው። ዶክተር አብይ አንድ ግለሰብ ናቸው። ዶክተር አብይ መመረጣቸው የእሳቸው አስተዳደር በኢትዮጵያ ለውጥ ሊያመጣ ይችላል ብዬ ነው ማስበው። በኒውዮርክ አዮና ኮሌጅ የማህበረሰብ ጥናት ረዳት ፕሮፌሰር ዶክተር ደረሰ ጌታቸው፣ በአዲስ አበባ ዩኒቨርሲቲ የህግ መምህር አቶ ሙልጌታ አረጋዊ፣ የህግ ባለሙያ ዶክተር ብርሃነ መስቀል አበበ ሰኝ ናቸው የሰማችኋቸው። ይዘናቸዋል እሁድ መጋቢት 23 2010 ዓመተ ምህረት። ጤና ይስጥልን የተከበራችሁ አድማጮች፣ ከምሽቱ ዝግጅት ጋር አብረናችሁ የምናመሸው ጽዮን ግርማና ጤና ይስጥልን ክቡራትና ክቡራን ሰሎሞን አባተ ነን። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። ጤና ይስጥልኝ እንደምናመሻችሁ፣ ከሰዓቱ የዓለም ዜና ጋር አሉላ ከበደ ነኝ። በጋዛ ሰርጥ ለተቃውሞ በወጣው ከፍተኛ ቁጥር እንደነበረው በተነገረ ሰልፍ ላይ በተሳተፉ ፍልስጤማውያን ላይ እስራኤል የቀጥታ ተኩስ ከፍታለች የሚለውን ክስ ለመመርመር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትዕዛዝ ዩናይትድ ስቴትስ ማገዷን አንድ የጸጥታው ምክር ቤት ዲፕሎማት ለፈረንሳይ ዜና ወኪል ገለጡ። በአርብ ዕለቱ የተቃውሞ ሰልፍ የእስራኤል የጸጥታ ኃይሎች በከፈቱት የቀጥታ ተኩስ 15 ሰዎች ሲገደሉ ከ750 በላይ የሚሆኑት ሌሎች ደግሞ መቁሰላቸውን የፍልስጤን ባለስልጣናት አስታውቀዋል። ሟቾቹን ለመቅበር ባለፈው ቅዳሜ በተካሄደ ስነ ስርዓት ወቅት ለቀስተኛው የበቀል እርምጃ እንወስዳለን ሲል ተሰምቷል። በሌላ በኩል እስራኤል ሉዓላዊነቷንና የዜጎቿን ደህንነት ለማስጠበቅ ጥብቅ እርምጃ ትወስዳለች ባሉበት ንግግራቸው የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በፍልስጤማውያኑ ላይ የተኮሱትን የጸጥታ ሰራተኞች ወታደሮቻችን ጥሩ ስራ ሰርታችኋል ሲሉ ማመስገናቸው ተዘግቧል። ፍልስጤማውያኑ ያለፈውን ቅዳሜ ብሔራዊ የሐዘን ቀን አድርገው መዋላቸውም አይዘነጋም። በልጅነታቸው ከወላጆቻቸው ጋር በህገ ወጥ መንገድ መጥተው እዚህ ዩናይት ስቴትስ ውስጥ ያደጉ ስደተኞችን በሚመለከት የምንደርሰው ምንም አይነት ስምምነት አይኖርም ሲሉ ጥብቅ የኢሚግሬሽን ህግ ተግባራዊ እንዲሆን ፕሬዚዳንት ዶናልድ ትራምፕ ጥሪ አቀረቡ። ያዝና ልቀቅ በሚለው ዲሞክራቶች ባመጡት የማይሆን ህግ ሳቢያም የድንበር ጠባቂዎች ስራቸውን በአግባቡ እንዳይሰሩ ተደርገዋል ሲሉ ዛሬ ማለዳ ላይ በትዊተር አማካኝነት ባስተላለፉት የጽሁፍ መልእክታቸው ሚስተር ትራምፕ አክለውም ሁኔታው ይበልጥ አደገኛ እየሆነ መጥቷል ብለዋል። ትራምፕ በጅምላ ፈልሰው በሚመጡ ሰዎች የመሰሏቸውን ስደተኞች ለመቆጣጠር የሚያስችል ጥብቅ የኢሚግሬሽን ህግ ለማጽደቅ በዩናይትድ ስቴትስ እንደራሴዎች ምክር ቤት የድምፅ አሰጣጡ ሂደት አንድ የህግ ረቂቅ ለማጽደቅ ከመቶ የስልሳውን አባላት ድምፅ ማግኘት የግድ የሚለውን አሰራር የሪፐብሊካን ፓርቲያቸው አባላት የኒውክለር አማራጭ በመባል በሚታወቀውና የሀምሳ አንዱን ብቻ ድምፅ ማግኘት በቂ የሚያደርገውን አሰራር መጠቀም አለባቸውም ብለዋል። ለእነኚህ አይነቶቹ ስደተኞች ዩናይትድ ስቴትስ ውስጥ የመማር የመስራትና የመኖር ልዩ ህጋዊ ከለላ የሚሰጠውና በቀድሞ ፕሬዚዳንት ኦባማ አስተዳደር የጸደቀው በእንግሊዝኛው ምህጻረ ቃል ዳካ በመባል የሚታወቀው ፕሬዚዳንታዊ ውሳኔ ባለፈው የመስከረም ወር በፕሬዚዳንት ትራምፕ አስተዳደር እንዲያበቃ ሲደረግ የቀደመው ህግ ተጠቃሚ ለሆኑት ለእነኚህ ሰዎች ዘላቂ መፍትሄ የሚያስገኝ ህግ
ያረቅ ዘንድም ለዩናይትድ ስቴትስ ምክር ቤት የስድስት ወር ጊዜ ሰጥተው ነበር። ፕሬዚዳንቱ በዛሬው ዕለት ባስተላለፉት ሌላ የትዊተር መልእክታቸው ታዲያ በድንበር አልፈው በታላቅ ቁጥር የሚጎርፉ ያሉትን የስደተኞች ፍልሰት ለመከላከል የሚያስችል አንዳችም እያደረገች ወይም ያደረገችው የለም ሲሉ ሜክሲኮን ወንጅለዋል። የአሜሪካ የነጻ ንግድ ስምምነት በመባል የሚታወቀውንና ሜክሲኮን ተጠቃሚ የሚያደርገውን ውል ተፈጻሚነትም አስቆማለሁ ሲሉ ዝተዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የህንድ ጦር ሰራዊት አባላት በዛሬው ዕለት በህንዷ ካሽሚር የተቃጣ ጥቃትን ለመመከት በወሰዱት እርምጃ በሶስት የተለያዩ ድንገቶች 18 ሰዎች መገደላቸውን ባለሥልጣናት አስታወቁ። ከነኚህም ውስጥ 11 ሸማቂዎች፣ 3ቱ ወታደሮች ሲሆኑ 4ቱ ሲቪሎች መሆናቸውን የግዛቲቱ የፖሊስ ዲሬክተር ጀኔራል ኤስፒ ቫይድ አስረድተዋል። በሴራሊዮን ፕሬዚዳንታዊ የማጣሪያ ምርጫ የድምፅ ቆጠራው ተጀምሯል። ምርጫው በትላንትናው ቅዳሜን የተካሄደው የአሁኑ ፕሬዚዳንት ኤርነስት ባይ ኮሮማ ከሁለት ዙር የአምስት ዓመታት የሥልጣን ዘመን በኋላ ኃላፊነታቸውን ይለቃሉ። የዛሬ ዕለት በዓለም ዙሪያ የሚገኙ የክርስትና እምነት ተከታዮች የትንሣኤን ዕለት የሚያከብሩበት ነው። ለእምነቱ ተከታይ ለሆኑ ሁሉ እንኳን አደረሳችሁ እንላለን። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ። መልካም ምሽት። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580 በ15630 በ15700 እና በ15785 ኪሎ ሄርትዝ በ25 ሜትር ባንድ በ11595 በ12110 እና በ12140 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የእሁድ መጋቢት 9 2010 ዓመተ ምህረት ምሽት ፕሮግራም ነው። አሁን ወደ መጀመሪያው ዝግጅታችን እንዝለቅ። መጪው አዲስና ወጣት ጠቅላይ ሚኒስትር ምን ይጠብቀዋል? ነገ ቃለ መሐላ እንደሚፈጽሙና መጪው መራሄ መንግስት እንደሚሆኑ የሚጠበቀው ወጣቱ መሪ በሕግ የተደነገገ ስራ አላቸው። ይሁን እንጂ ሕግ ላይ የሰፈረው ሁሉ ጥቅልለውና መንግስቱ የሚፈጽማቸውን ተግባራት ዝርዝር ያበጀ ሀገር ያስተዳድራል፣ ህዝብ ይመራል። አዲሱ ጠቅላይ ሚኒስትር ይህንን እንዲሰሩ ወይም እንዲሰሩልን እንፈልጋለን የሚሉ ዜጎች፣ የዜጎች ማህበራትና ስብስቦች፣ ዓለም አቀፍ ተቋማትና የመብቶች ተሟጋቾች ቁጥራቸው ብዙ ነው። ሁሉንም በየወቅቱ እያነጋገርን እያቀረብንላችሁ እንገኛለን፣ እንቀጥላለንም። ለመሆኑ ጠቅላይ ሚኒስትር በኢትዮጵያ ምን ማለት ይሆን? ሰለሞን አባተ ሁለት የቀድሞ ጠቅላይ ሚኒስትሮችን አነጋግሮ ተከታዩን አዘጋጅቷል። ሻምበል ፍቅረ ሥላሴ ወግደረስ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ለ12 ዓመታት ካቢኔውን መርተዋል። አቶ ታምራት ላይኔ የሽግግር መንግስት ጠቅላይ ሚኒስትር ሆነው ከሰኔ 1983 እስከ ነሐሴ 1987 ዓመተ ምህረት ከዚያም እስከ ጥቅምት 1989 ዓመተ ምህረት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር ሆነዋል። እነዚህን ሁለት ሰዎች የሚያመሳስሏቸው ክስተቶች አሉ። ዜጋ፣ ወታደር፣ የመብቶች ተቆርቋሪና አማጺ፣ ጠቅላይ ሚኒስትር፣ እስረኛ፣ እንደገና ተራ ዜጋ። የአንድን ኢትዮጵያዊ ሕይወት ከተለያዩ አቅጣጫዎች፣ ማዕዘናትና እርከኖች ለመገምገም ምናልባት ዛሬ በነጻው ዓለም ሆነው ሐሳባቸውን ለመናገር የታደሉ ቢኖሩ እነዚህ ሰዎች ከጥቂቶች መካከል ያሉ ናቸው። ክቡር ጠቅላይ ሚኒስትር ሻምበል ፍቅረ ሥላሴ ወግደረስ ከሰላምታ ልጀምር። ረስትልን ደናለን አለናለን። እስቲ ሻምበል ፍቅረ ሥላሴ የኢትዮጵያ ጠቅላይ ሚኒስትር መሆን ማለት ለመሆኑ ምን ማለት ነው? ወይል እንግዲህ የኢትዮጵያ ጠቅላይ ሚኒስትር ማለት የታላቅ ህዝብ አመራር ውስጥ መግባት ማለት ነው፣ ወይም መሪ መሆን ማለት ነው። እና ትልቅ ነገር ነው የኢትዮጵያ ጠቅላይ ሚኒስትር መባል መሆን በጣም ትልቅ ነገር እና የተከበረ ነገር ስለሆነ እኔ ከዚህ አንጻር ስመለከተው ለዚህ የሚታጭ ማንኛውም ሰው እድለኛ ነው ለማለት እችላለሁ። መቼም እርስዎ
የተረከቡት ጠቅላይ ሚኒስትር አክሊሉ ሀብተወልድ ለብዙ ዓመታት ይዘውት የነበረውን ቢሮ እና ስልጣን እንዳልካቸው መኮንን ለተወሰነ ጊዜም ቢሆን የቆዩበትን ቢሮ ነው። እርሶ ያንን ቢሮ ከተረከቡ በኋላ ጠቅላይ ሚኒስትር ሊያከናውን ይጠበቅበት የነበረውን ተግባር ፈጽም ያለሁኝ አከናውኝ ያለሁኝ የሚል እምነት አለዎት? የለኝም። እውነት የለኝም። የጠቅላይ ሚኒስትር ስልጣንና ኃላፊነት በጣም ከባድ ነው። ስለዚህ ማንም ቢመጣ ሙሉ በሙሉ እንደው ኃላፊነትን ተወጥቻለሁ ብሎ ለማለት የሚችል አይመስለኝም። ከእኔም በፊትም ወደፊትም የሚመጡት ምን ለማለት በጣም የሚከብድ ይመስለኛል። ስለዚህ እኔም በዛው መሰረት ኃላፊነቴን ግዴታዬን ህዝቡ የሚጠብቀውን አድርጌያለሁ ብዬ ለማለት አልችልም። ሻምበር ፍቅረ ስላሴ፣ ለመሆኑ የአንድ ጠቅላይ ሚኒስትር ኃላፊነት ምንድን ነው? ምን ይጠበቅበታል? ምን ማድረግ አለበት ጠቅላይ ሚኒስትር? በጣም ብዙ ነው የጠቅላይ ሚኒስትር ኃላፊነት። በህግ የተደነገጉለት ስራዎች አሉ። በእርግጥ በህግ የተደነገገው ራሱ ኃላፊነቱ በጣም ብዙ ነው። ይህን ሁሉ እንዲህ በቀላሉ ሊወጣው አይችልም። አንደኛ። ሁለተኛ ያለንበት የኢኮኖሚ ደረጃ ሁናቴያችን በሙሉ የሚፈለገው ነው ያህል ለማድረግ የሚቻል የሚያስችል አይደለም እና ገና ብዙ ብዙ ስራ የሚጠይቅ ጉዳይ ነው ያለው እና ዝም ብሎ ጠቅላይ ሚኒስቴር ስለተባለ አንድ ሰው የሚፈለገውን ሁሉ ያሟላል ማድረግ ይችላል ብሎ ለማለት በጣም አስቸጋሪ ነው እና ይሄ ነው ብሎ መዘርዘር በጣም ከባድ ነው። በጣም ብዙ ነው ጠቅላይ ሚኒስትር ስራ ማለት። መቼም አንድ ጠቅላይ ሚኒስትር ወደዛ ቢሮ በሚገባበት ጊዜ የሀገሪቱ ዋና ስራ አስፈጻሚም ነው እና ሀገሪቱ ያለችበትን ሁኔታ አይቶ ተረድቶ ከዚህ ሁኔታ አወጣታለሁ ወይም በተሻለ መንገድ አስኬዳታለሁ ብሎ አምኖ ነው የሚገባው። ጠቅላይ ሚኒስትር የሚያማርርበት ወይም ሰበብ የሚያደርግበት የሚያሳብብበት ሁኔታ አለ፣ ይኖራል፣ ይፈጠራል ብለው ያስባሉ ሻምበል ፍቅረ ስላሴ? አለ። ሰበብ የሚያደርገው ወይም ሁኔታው የማይፈቅደው ብዙ ነገር አለ። የሀገሪቱ አጠቃላይ የኢኮኖሚ ችግር፣ የሀገሪቱ የፖለቲካ ችግር፣ የሀገሪቱ የወታደራዊ ችግር እና እነዚህ ሁሉ ችግሮች እንዲህ በቀላሉ የሚፈቱ ነገሮች አይደሉም። ያለንበት የአካባቢ ጂኦፖለቲካል አቀማመጣችን ሁሉ በእውነት በጣም አስቸጋሪ ነው ለኢትዮጵያ እና ኢትዮጵያ ውስጥ ይህን አለ የተደላደለ አንድ ነገር ለመስራት የሚያመች ሁናቴ ተፈጥሮ አያውቅም። ሁልጊዜ ችግር ነው በአብዛኛው ያለው። ያንን ችግር ደግሞ እንዲህ በቀላሉ ለመወጣት የሚቻል አይደለም። ብዙ ስራ የሚጠይቅ ነው እና እንዲህ በቀላሉ የምንወጣው ነገር አልመሰለኝ። አሁን እንግዲህ አዲስ ጠቅላይ ሚኒስትር ልታገኝ ነው ሀገሪቱ። አሁን ባለው ሁኔታ ይሄ ወጣት ጠቅላይ ሚኒስትር ከእርሶም ልምድ በመነሳት ምን ማድረግ አለበት ብለው ይመክራሉ? ምን ይጠበቅበታል? ብዙ ነገር ይጠብቃል። ብዙ ስራ እንዲሰራለት ይፈልጋል ከዚህ ከአዲሱ ጠቅላይ ሚኒስቴር እና ያው የእሱ ጠቅላይ ሚኒስቴር መሆን ህዝቡ በበጎ የሚቀበለው ወይም የሚጠብቀው ይመስለኛል እና ኃላፊነቱም አሁን የአዲስ የሚሾመው ጠቅላይ ሚኒስቴር የሚከብደው ህዝቡ የሚጠብቀው ነገር ብዙ ስለሆነ ነው እና እኔ ትንሽ ከበድ ያለ ነገር የሚጠብቅ ይመስለኛል። ህዝቡ በጣም ብዙ ነገር ይጠብቃል። እንደው አንድ ሁለቱን ከዚህ ጠቅላይ ሚኒስትር ይሄንን ሊጠብቅ ይችላል የሚሉት ነገር ካለ? ትልቁ ነገር እንግዲህ የኑሮ መሻሻል ነው። የኑሮ መሻሻል ነው። ኑሮ እየተወደደ ነው የመጣው። በጣም ከባድ እየሆነ ነው ለህዝቡ እየመጣበት የሚመስለኝ እና ይሄ እንዲሻሻልለት ይፈልጋል። ብዙ ጊዜ ስለ ዲሞክራሲ፣ ስለ መልካም አስተዳደር ብዙ ነገር ብዙ ጊዜ ይወራል እና ይሄንን በተግባር ለማየት ይፈልጋል እና እነዚህ ነገሮች እንዲህ ቀላል ስራ አይደለም። የከባድ ስራ ይመስለኝ ይጠብቀው። እስቲ ስለ ኑሮ መሻሻል እንደው ትንሽ ፈታ አድርገው ይንገሩኝ። መቼም እርሶ ሰፊ ልምድ አለዎትና ሻምበል ፍቅረ ስላሴ፣ ምን ያድርግ ኑሮው እንዲሻሻል ይሄ ጠቅላይ ሚኒስትር? ምን የኢኮኖሚ ለውጦችን ያድርግ?
ወይም በምን ጉዳዮች ላይ ይስራ? እንግዲህ የህዝቡ ኑሮ ደረጃ የሚሻሻልበትን ዘዴ ማሰብና መቀየስ የሚያስፈልግ ይመስለኛል። በምን መንገድ ነው የነገር ሊሻሻል የሚችለው? በጣም ብዙ ነገሮችን ማድረግ ያስፈልግ ይመስለኛል። አንደኛ ስራ ለማግኘት የሚቻልበት ሁኔታ በስፋት መሰራት ያለበት ይመስለኛል። ብዙ ኢንቨስትመንት ከውጭም ከውስጥም መንቀሳቀስ ያለበት ይመስለኛል። እና ለእንደዚህ አይነቶች ነገሮች ማነቆና አስቸጋሪ የሆኑትን ነገሮች መፍታት የሚያስፈልግ ይመስለኛል። ሀገራችን ውስጥ አለ የሚባለው ይሄ ብዝበዛ፣ ሙስና እንደዚህ የሚባለው ነገር ይሄ በደንበኛው መስተካከል ያለበት ይመስለኛል። የአስተዳደር መሻሻል ያለበት ይመስለኛል። የአስተዳደር አካሄድ መሻሻል ያለበት ይመስለኛል። እና በብዙ ስራ የኢኮኖሚው እንቅስቃሴ በጣም ብዙ መሰራት ይኖርበታል። የህዝቡ ኑሮ እንዲሻሻል ከተፈለገ እና ይህንን ማሻሻል ያለባቸው ይመስለኛል። እና ይሄ ይጠበቅበታል። ሁለተኛው ያነሱት ነጥብ የመልካም አስተዳደር ጉዳይ ነበረ። ምን ማለት ሆኖ መልካም አስተዳደር? እንግዲህ አንደኛ ይሄ በጎሳ በወገን እኩል ህዝቡን ያለማስተናገድ እነዚህ ነገሮች በብዛት ስለሚታዩ ይሄ ለመልካም አስተዳደር በጣም ትልቅ እንቅፋት ነው እና ይሄ መወገድ እና መሻሻል ያለበት ይመስለኛል ስገምተው። እና ይሄ ከአዲሱ ጠቅላይ ሚኒስትር ከቻለ ማሻሻል ያለበት ጉዳይ ይመስለኛል። ይሄ መልካም አስተዳደር የሚባለው እንግዲህ ሁሉንም በእኩልነት ለማየት በኢትዮጵያዊነት ለማየት መሞከር ያስፈልጋል። ከዚህ ውጪ ወደ ጎሰኝነት፣ ጎራ በመለየት እንደዚህ አይነትን የሚሰሩ ነገሮች ብዙ የሚያስኬድ አይመስለኝም። እስካሁን ድረስ ታይተዋል፣ ግን ችግር እያስከተለ ነው የመጣው። ይህን ማስተካከል ያለበት ይመስለኛል። መቼም እርሶ ወደ ጠቅላይ ሚኒስትርነቱ በዘለቁ ጊዜ ሻምበል ፍቅረ ስላሴ ወጣት ነበሩ። አንድ ወጣት ወደዚያ ቢሮ ወደዚያ ከፍተኛ ስልጣን በሚደርስበት ጊዜ እዛ ላይ በሚገኝበት ጊዜ እንቅፋት ሊሆኑበት ይችላሉ፣ ሊያደነቃቅፉት ይችላሉ የሚሏቸው የህይወት ትምህርቶች ይኖሩት ይሆን? ወላ በወጣትነት ሳይሆን በጠቅላላው ብዙ እንቅፋት የሚሆን ነገር አለ። እንደዚህ አይነት ቦታ ላይ በምትገኝበት ጊዜ ብዙ ተቃዋሚም አለ፣ የመተቀናቃኝ አለ እና ብዙ ነገሮች ስላሉ እነዚህ ችግር ሊያመጡ ይችላሉ ብዬ ገምታለሁ። እና ይሄ የተቀናቃኝ ነገር እኔ እንዲህ ቀላል አይደለም። በእንደዚህ አይነት ከባድ ኃላፊነት ላይ ስትወጣ ይሄ ነገር ያጋጥማል። አይቼዋለሁ። በተለይ ኢትዮጵያ አሁን ያለችበት ጊዜ እርስዎ ያነሱትን በግልጽ የምናይበት ጊዜ ነው፣ በጣም በስፋት ያለበት ጊዜ ነው። እና እንዴት አድርጎ ቢያስተናግድ ነው አዲሱ ጠቅላይ ሚኒስትር የተሻለ ውጤት ሊያስገኝ ይችላል ሊያስመዘግብ ይችላል በታሪክ ውስጥ ብለው የሚያስቡት? እኔ አዲሱ ጠቅላይ ሚኒስትር አሁን የሚሾሙ እንዲህ ቀላል መንገድ አይመስለኝም። የሚጠብቀው እንዲህ ቀላል አይመስለኝም። በተለይ የአንድ ፓርቲ አመራር በሌለበት ሁናቴ ስለሆነ መጓተት ብዙ ነገር የሚከተል ይመስለኛል። አሁን ወደፊት እና የሚፈልገውን ነገር ለማስፈጸም እንዲህ በቀላሉ የሚቻል አይመስለኝም እና እኔ የሚከብደው ይመስለኛል። እና እነዚህን ክብደቶች ምን ቢያደርግ ይህንን ቅድም መጀመሪያችን ላይ እንደገለጹት ትልቅ ህዝብን እንዲመራ ወደ ተሻለ ህይወት እንዲያሸጋግር ይረዳዋል ብለው ያስባሉ? እኔ እንደው እንደዚህ የአቋራጭ መንገድ ይኖራል ብዬ አላምንም። ምክንያቱም ራሱ አጠቃላይ አደረጃጀቱ እንቅፋት ስለሆነ በጠቅላላው የፖለቲካ አደረጃጃችን ማንኛውም ጠቅላይ ሚኒስትር ተብሎ ቢመጣ እንዲህ በቀላሉ ሊፈታው የሚችል አይመስለኝም። ራሱ አደረጃጀቱ በጣም ትልቅ እንቅፋት ነው። እና አንድ አቋራጭ ይሄ ነገር ቢደረግ ይህን መፍትሄ ሊያገኝለት ይችላል ብዬ ለማለት እኔ በጣም ችግር አለሁ። እና ችግር የሚጠብቀው ይመስለኛል። ውጤት የሚያስመዘግብ ይመስሎታል? ተስፋ ያለው ጊዜ ይመስሎታል? እኔ አይመስለኝም። ውጤት መሰረታዊ ለውጥ ሊያመጣ አይችልም። በመሰረቱ ውጤት ሊያመጣ የሚችለው መሰረታዊ አደረጃጀት ለውጥ ሲኖር እና አሁን ባለው አደረጃጀት
በፍጹም እኔ በጣም አስቸጋሪ ነው። እንዲህ በቀላሉ የሚፈልገውን ነገር ምንም እንደውም በጣም ጥሩ አስተሳሰብና ጥሩ ዓላማ ነድፎ እንኳን ቢወጣ እንዲህ በቀላሉ ተግባራዊ ሊያደርገው አይችልም። አስቸጋሪ ነው አደረጃጀቱ። ምክንያቱም አንድ ሀገር ለአንድ መንግስት የሚመራ ሳይሆን እነሱ ራሳቸው እንዳደራጁት የዘጠኝ መንግስታት አገር ነው ይህ ሀገር። እና እንዲህ በቀላሉ መፍትሄ ይገኛል ብሎ ለማለት የሚቻል ይመስለኝ። እንግዲህ አሁን እኚህ አዲስ የሚመጡ ሰው በእርግጥ ከገዢው ፓርቲ የሚመጡ ቢሆኑም በዛው በገዢው ፓርቲ ውስጥ ተፈጥሯል የሚባል አዲስ መንገድ፣ አዲስ አስተሳሰብ አራማጅ የሆኑ ወገኖች መሪ እንደሆኑ ነው እየተነገረ ያለው፣ እየሰማን ያለ ነው። ከዚህ በመነሳትም ደግሞ በህዝብ ደረጃም በኢትዮጵያ ውስጥም በተቃዋሚ ፓርቲዎች ደረጃም ሳይቀር ታይቶ በማይታወቅ ሁኔታ በነገራችን ላይ ሰፊ ድጋፍ እያገኙ እንዳሉና በበጎ አመለካከት በበጎ መንፈስ እየተናገሩ ያሉ ወገኖች እንዳሉ ነው እየሰማን ያለ ነው፣ እየተረዳን ያለ ነው። ምናልባት ወገኖችን ወደዚህ ወደ አንድ መድረክ የመሳብ አካሄድ ቢጠቀሙ እኚህ ሰው ውጤት ሊያስመዘግቡ ይችላሉ የሚልስ ሀሳብ የለዎትም ሻምበል? የለኝም። ምን እንደዚህ አይነት ድጋፍ እንዳለው አይታወቃለሁ። ህዝቡ ይደግፈዋል። ተቃዋሚ ፓርቲ ናቸው፣ ድርጅቶች ናቸው የሚባሉትን በበጎ ነው የሚመለከቱት። ምናልባትም ድጋፍም ሊሰጡት ይችላሉ። ግን አጠቃላይ አደረጃጀቱ የሀገራችን የፖለቲካ አደረጃጀት ካልተስተካከለ በስተቀር እንዲህ በቀላሉ የህዝብ ድጋፍ ስላለው የድርጅቶች ድጋፍ ስላላቸው የሚፈልገውን በሙሉ ተግባራዊ ለማድረግ ይችላል ብዬ አላምንም። እኔ በጣም ያስቸግረዋል። አሁን ያለው የፌዴራሊዝም አደረጃጀት ነው እንቅፋት ሊሆንባቸው ይችላል ብለው የሚያምኑት? በጣም ትልቅ እንቅፋት ነው። ትልቅ እንቅፋት ነው። ወደፊትም አሁን በአሁኑ ጊዜ ብቻ ሳይሆን ወደፊትም ትልቅ እንቅፋት የሚፈጥር እሱ ነው። እንዲህ አይነት አደረጃጀት አደገኛ ነው። በብዙ ሀገሮች እና በዓለም ታይቷል። በዩጎዝላቪያ ታይቷል። ዩጎዝላቪያን ምን ላይ እንዳደረሰ በሶቪየት ህብረት ታይቷል። በአንዳንድ ሶሻሊስት ሀገሮች በሚባሉት ሀገሮች ታይቷል። እንደዚህ አይነት የሚበታትን ነገር አደረጃጀት ስለሆነ እኔ ወደፊትም ብዙ ችግር ገና የሀገር ይጠብቀዋል አምናለሁ። ምንድን ነው እስቲ እሱ ላይ ትንሽ ሰፋ አድርገው ይንገሩኝና ስለ ኢትዮጵያ እንደ ሀገር ምንድን ነው የሚያስቡት? ተስፋ የላትም ተስፋ አላት ብለው የሚያምኑት ነገር አለ? አሁን ባለው አደረጃጀት እኔ እና ሙሉ በሙሉ ተስፋነት ብዬ ለማለት በጣም አስቸግራለሁ። ትንሽ ያስቸግራል፣ በጣም ያስቸግራል። አሁን ባለው አደረጃጀት እያንዳንዱ ችግር እኮ በየቀኑ ይሰማናል። ያለ ችግር ምን ያህል ትክክለኛ አደረጃጀት እንዳልሆነ ይሰማናል። እና አሁን ባለው ሁናቴ ወደፊት አገሪቱ ችግሯ ይወገዳል እና ጥሩ ደረጃ ላይ ትደርሳለች ብሎ ሙሉ በሙሉ መናገር አይቻልም። በጣም ያስቸግር ይመስለኝ። ይህንን አስተሳሰብ እና ይህንን አደረጃጀት ለማስተካከል ከተሞከረ ምናልባት ይቻል ይሆናል። ካልሆነ ግን በጣም በእኔ ግምት የሚያስቸግር ይመስለኝ። ልምዶን ምክሮን ለማካፈል ላደረጉት ትብብሮ እጅግ በጣም አድርጌ አመሰግናለሁ። በአድማጮቻችን ስም ክቡር ጠቅላይ ሚኒስትር እግዜር ይስጥልኝ። ከቀድሞ ጠቅላይ ሚኒስትር ሻምበል ፍቅረ ስላሴ ወግደረስ ጋር ያደረግነው ውይይት በፌስቡክ ገጻችንና በዌብሳይታችን ላይ ይቀጥላል። ተከተሉንና አዳምጡት። በሌሎች ዝግጅቶቻችንም ቀሪውን ክፍል ይዤ እመለሳለሁ። ወደ ዩናይትድ ስቴትሷ ዴንቨር ኮሎራዶ ደወልኩኝ። እዚያ የቀድሞው ጠቅላይ ሚኒስትር ታምራት ላይኔ ይኖራሉ። አቶ ታምራት ላይኔ ለጊዜው እጅግ በጣም አድርጌ አመሰግናለሁኝ። በአሜሪካ ድምፅ አድማጮች ስም እንግዲህ ሰሞኑን ኢህአደግ እርስዎ ፈጣሪውም መሪውም የነበሩት ድርጅት አዲሱን ሊቀመንበሩን መርጧል። ሰሞኑን በነገው ዕለት እኚህ አዲስ ሊቀመንበር ቃለ መሐላ ፈጽመው ጠቅላይ ሚኒስትር ይሆናሉ። የእርስዎን በአንድ ወቅት ይዘውት የነበረውን ቦታ ነገ ይረከባሉ። አዲስ እና ወጣት ጠቅላይ ሚኒስትር መቼም አቶ ታምራት ስለ አንድ ኢትዮጵያዊ ሕይወት፣ ስለ አንድ ኢትዮጵያዊ ጉዞ እንደ ዜጋም እንደ ማንም ከእርሶ በላይ መናገር የሚችል ካለ ጥቂት ነው። ከብዙ አቅጣጫዎች ከብዙ ዘርፎች ለማለት ፈልጌ ነው። በኢትዮጵያዊነቱ ሳይሆን እንደ ዜጋ፣ እንደ መብቶች ተቆርቋሪ፣ እንደ ወጣት ታጋይ፣ እንደ ተዋጊ፣ እንደ ጠቅላይ ሚኒስትር፣ እንደ እስረኛ፣ እንደ ገናም እንደ ተራ ዜጋ፣ ደግሞም እንደ ስደተኛ ሆነው ሕይወቶን እያሳለፉ ያሉ ሰው ኖት አቶ ታምራት። ለመሆኑ
ለኢትዮጵያ ጠቅላይ ሚኒስትር ማለት ምን ማለት ነው? እንዴት ነው እርሶ የሚያሳዩን ይሄንን የኢትዮጵያን ጠቅላይ ሚኒስትር ገጽታ? አመሰግናለሁ ወንድሜ ሰለሞን በቅድሚያ ይሄንን ቃለ መጠይቅ ስላዘጋጀህና ስለጋበዝከኝ። ጠቅላይ ሚኒስትር የሚለው ትርጉም ድሮ በነበረኝ እዛ ቦታ ላይ ሆኜ በነበረኝ ሁኔታና አሁን ባለኝ ሁኔታ በተለያየ መንገድ ነው መመለከተው። ምክንያቱም በራሴ በህይወቴ በአስተሳሰቤም በሪዮት ዓለሜም በብዙ መንገድ አሁን መጀመሪያ ጠቅላይ ሚኒስትር ከነበርኩበት ጊዜ በጣም በተለየ ሁኔታ በፍጹም በማይገናኝ ሁኔታ የተለየ ስለሆነ ነው ህይወቴ ራሱ አመለካከቴም የተለወጠ ስለሆነ ነው። ያን ጊዜ በትጥቅ ትግል አሸናፊዎች ሆነን ስልጣን በያዝንበት ጊዜ እኔም ጠቅላይ ሚኒስትር በነበርኩበት ጊዜ የነበረን አስተሳሰብ ማይንድ ሴት ያሸናፊዎች እና በማሸነፋችንም ደግሞ ትክክል ነው ብለን በወቅቱ ያመንበትን ሪዮት ዓለም ያመንበትን የፖለቲካ አስተሳሰብ በስራ ላይ አውለን ያችን ሀገር ባሰብነው መንገድ እንለውጣለን በሚል ነበር። እርግጥ ነው የድሚያችንን ብዙን ጊዜ በበኩሌ ሌሎችም ጓደኞቼ የነበሩት ለህዝብ ብለን ለህዝብ ነጻነት ለህዝብ ፍትህ ለሀገሪቱ እድገት ብለን በያዝነው አስተሳሰብና መስመር መሰረት እንመራለን ብለን ነበር የያዝነው። አንድ ይሄ አለ። ሁለተኛ በዛን ጊዜ እኔ ስልጣን በያዝኩበት ጊዜ በእድሜም ቢሆን በጣም ወጣት ነበርኩ። አሁን ከተመረጡት ከዶክተር አብይም የማንስ ነበርኩ። በጣም ወጣቱ ጠቅላይ ሚኒስትር ይመስሉኛል እርሶ በ30ዎቹ መጀመሪያ ላይ ነበር እንደውም እድሜው አይደለም? አዎ እኔ ጠቅላይ ሚኒስትር ሲሆን 36 ወደ 37ኛው በመሃል ላይ ነው የነበርኩት። እና በጣም ወጣት ነበርኩ። ወጣትነት ብቻ ሳይሆን ከትጥቅ ትግል በስተቀር የመንግስት ስራ ልምድም ምንም አልነበረኝም። ብዙዎቻችን ምናልባት በጣም ሁላችንም ማለት ይቻል ይሆናል አልነበረን። ይሄም አንድ ሌላ ጉዳይ ነው። ሶስተኛ በትምህርት ዝግጅታችንም ቢሆን አብዛኛዎቻችን ከኮሌጅ ወጣን ከመሆናችን በስተቀር አሁን እንዳሉት አይነት ሰዎች ዝግጅትም አልነበረ ነው። ገና ተማሪ ሆነን ወደ በረሃ ሄድን። የመታገል መንፈስ ነበረን፣ ኮሚትመንት ነበረን። ስለዚህ ስንመለስ ነው ስለ ትምህርት ማሰብ የጀመርነው። ሌላው ልዩነትና እኔ በጣም መሰረታዊ ነው የምለው ልዩነት ምንድን ነው? የኮሚኒስት ሪዮት ዓለም ተከታዮች ስለነበርን አብዛኛዎቻችን፣ እኔም ራሴ ፈሪሃ እግዚአብሔር አልነበረንም። ማለት በእግዚአብሔር በፈጣሪ በሚባለው ማመን አልነበረንም። ያ እምነት ያልነበረን በራሳችን የምንተማመን እና ከፈራንም ራሳችንን ካልፈራንም ራሳችንን ብቻ ይዘን የመጣን እርግጥ የህዝብ ቋንቋ በቋንቋው የያዝን ነበርን። እነኚህ ልዩነቶች ነበሩ። እርግጥ ነው አንድ የማይካደው ነገር ምንድን ነው? ያን ጊዜም ለሀገር ለህዝብ የሚል አጠቃላይ የሆነ መልካም የሆነ ሞቲቭ ነው የነበረን። እኔ በበኩሌ ራሴን ስለ ሌሎቹ መናገር ባልችልም ራሴን ሳየው ለኢትዮጵያ ጥሩ ሁኔታ ማምጣት፣ ለድሃው ህዝብ ጥሩ ሁኔታ ማድረግ፣ ዴሞክራሲ፣ መብት፣ ፍትህ እንዲመጣ ማድረግ የሚል ሞቲቭ ማለት ያ ሀሳብ ነው የነበረኝ ከመጀመሪያም እስከ መጨረሻው። ነገር ግን የተከተልነው የፖለቲካ መስመር እና ሪዮት ዓለም ያንን ከመጀመሪያው ጀምሮ ይዘነው የነበረውንና ስንለው የነበረውን አስተሳሰብ እኔም በበኩሌ ብትወስድ ስራ ላይ እንዳውል አላደረገኝም። ስለዚህ የሪዮት ዓለምና የፖለቲካ መስመር፣ የአምላክ የለሽነት ወይም እግዚአብሔርን አምላክን ያለማመን ፈጣሪን ያለማመን የመሳሰሉት መሰረታዊ የሆኑ ፋንዳሜንታል የሚባሉ ጉዳዮች ናቸው። ያ እነዛ አልነበሩንም፣ በተሳሳተ አቅጣጫም ሄደናል። እኔ ራሴን ባይ ለምሳሌ አሁን ባለው አስተሳሰቤ ሳየው ያን ጊዜ ያስኬዳል ብዬ የተከተልኩትን የፖለቲካ መስመር ስፔሲፊክ ለመሆን አብዮታዊ ዴሞክራሲ የሚባለውን መስመር፣ የአንድ ፓርቲ የበላይነት የሚባለውን ፖሊሲ፣ የፖለቲካ ፖሊሲ፣ በፓርቲው የሚመራ የኢኮኖሚ የበላይነት የሚል የኢኮኖሚ ፖሊሲ፣ በብሔረሰቦች ላይ የተደራጀ የፌዴራሊዝም አወቃቀር የመሳሰሉትን የተሳሳቱ መስመሮች ስለተከተልኩ ያንን አስበው የነበረውን ነገር ሊያሳካ አልቻልኩም። ያንን መከተሌን ደግሞ እና ስህተት የነበረ መሆኑን ገና እስር ቤትም ሳልገባ በፊት በተለይ ደግሞ እስር ቤት ሆኜ ጊዜ አግኝቼ ነገሮችን ማየት በጀመርኩበት ጊዜ ተገንዝቤ ወስደውን ትምህርት ከዛ ተምሬያለሁ። በነገራችን ላይ ገና እስር ቤት እያለሁም በእነዚህ በተሳሳትኳቸው ስህተቶች የኢትዮጵያ ሕዝብ ይቅር እንዲለኝ ይቅርታም ጠይቄያለሁ። እንግዲህ ይሄ ያኔ ነው። አሁን ባለው ሁኔታ የኢትዮጵያ ጠቅላይ ሚኒስትር መሆን ምን ማለት ነው የሚለውን
ለማየት ስሞክር እንደው ራሴንም አሁን ባለው ሁኔታ ጫማ ውስጥ አስገብቼ ሳይ አንደኛ ፈሪሃ እግዚአብሔር ያስፈልጋል ብዬ አምናለሁ። ከሁሉም በፊት መሰረታዊ ነው ብዬ አምናለሁ። ሁለተኛ ኢህአዴግ አሁን የያዘው የፖለቲካ መስመር ርዕዮተ ዓለም የኢኮኖሚ የፖለቲካ የሶሻል ፖሊሲዎች እና የውስጣዊ ድርጅታዊ አሰራር የማይከተል መሆን አለበት ብዬ አምናለሁ። ወይም ደግሞ እነኚህን ለመለወጥ የሚሰራ የሚተጋ መሆን አለበት ብዬ አምናለሁ። ሶስተኛ ከህዝቡ ጋር በጣም ቅርብ የሆነ ህዝቡን የሚሰማ የህዝቡን ጥያቄዎች የሚወስድና ለመመለስም ትጋት የሚያደርግ መሆን አለበት ብዬ አምናለሁ። አራተኛ እኔ ራሴ ጠቅላይ ሚኒስትር ሆኜ ከነበረኝ በተለየ ከሌሎች ኃይሎች ጋራ የሚሰራ መሆን አለበት ብዬ አምናለሁ። ሌሎች ኃይሎች ስል ማንኛውም አይነት ተቃዋሚ በሚል የሚጠሩ ይሁኑ፣ ተባባሪ በሚል የሚጠሩ ይሁኑ፣ ከየትኛውም የፖለቲካ ኃይሎች ከየትኛውም የሲቪክ ኃይሎች ጋራ ኢትዮጵያውያን ከሆኑ ኃይሎች ጋር ሁሉ በመተባበር እና በመከባበር የሚሰራ መሆን አለበት። ኦል ኢንክሉሲቭ ሁሉንም ያካተተ ወይም አሳታፊ የሆነ መስመር የሚከተል መሆን አለበት ብዬ አምናለሁ። በኢህአዴግ የፖለቲካ መስመርና ርዕዮተ ምትክ መከተል አለበት በኢትዮጵያ ሁኔታ ብዬ የማምነው የነጻነትን መንገድ መሆን አለበት ነው። የነጻነት መንገድ ስል የፖለቲካ ነጻነት፣ የኢኮኖሚ ነጻነት፣ ሲቪክ ነጻነት፣ የህይወት ነጻነት እና የፍትህ ነጻነት፣ እነኚህ ናቸው መሰረታዊ ጉዳዮች አሁን ኢትዮጵያ ውስጥ የሌሉት ኢህአዴግም ያልተከተላቸው። እኔም ራሴ በነበርኩበት ጊዜ እነኚህን ነገሮች ያልተከተልኳቸው እኔንም ይጨምራል በነበርኩባቸው 5 አመታት እኔንም እየጨመርኩ ነው መናገር ያለሁት። እነኚህ ይመስሉኛል የጠቅላይ ሚኒስትር አሁን ባለው ሁኔታ መሆን ያለው። አቶ ታምራት ትልልቅ አንኳር ነገሮችን ነው ያነሱት። እንግዲህ አሁን የዘረዘሯቸው ቁም ነገሮች ሁሉ እርሶ በአንድ ወቅት ደንግገዋቸው የነበሩ፣ እርሶ በአስፈጻሚ ስልጣኖ ችግርም ከሆነ እርሶ ደቅነዋቸው የነበሩ ችግሮችን ነው አሁን አንስተው የወቀሷቸው። ወይም ደግሞ አዲሱ ጠቅላይ ሚኒስትር ቢያደርግ ይሻለዋል ብለው የህይወት ልምድ ምክሮን እየለገሱ ያሉት። አንዳንድ ጊዜ የሚነሱ ጥያቄዎች አሉ። በአምባገነኖች ጭንቅላት ውስጥ ለመሆኑ ምን ይሆን ያለው? ምንድን ነው በጋራ የሚያመሳስላቸው የሚል ጥያቄ። እንግዲህ እርስዎ እዛ ቢሮ ውስጥ በነበሩ ጊዜ እና ይቅርታ ጠይቄባቸዋለሁኝ ያሏቸውን ነገሮች ያከናውኑ በነበረ ጊዜ አምባገነን ነበሩ። ለመሆኑ ምንድን ነው በአንድ አምባገነን ጭንቅላት ውስጥ ያለው? አቶ ታምራት እንግዲህ ከአምባገነን አምባገነን ይለያያል፣ ልዩነት እንዳላቸው መታወቅ አለበት። ለምሳሌ ሂትለርም አምባገነን ነው፣ ሌሎችም ሰዎች እንዲሁ፣ ኢህአዴግም እንደዚሁ እንደ ፓርቲም አምባገነን ነው። በአምባገነን አእምሮ ውስጥ ጥሩ ጥያቄ ነው ያነሳኸው በነገራችን ላይ ሰለሞን። በአምባገነን አእምሮ ውስጥ ያለው የመጀመሪያው ነገር እኔ ብቁ ነኝ የሚል ነው የሚመስለኝ። ከራሴም ልምድ ስነሳ እኔ ብቁ ነኝ፣ መልሶችን ሁሉ ለመመለስ እችላለሁ፣ ለማየት እችላለሁ የሚል ነው። ስለዚህም ይሄ ኃይል ይሄ አስተሳሰብ ሌሎችን ለመጋበዝ አይፈልግም። ያስመስል ይሆናል እንጂ ከሌሎች ጋራ በእኩልነት በነጻነት እና በመከባበር የመስራት ፍላጎት የለውም። በእኛ ሁኔታ በእኔ ሁኔታ ደግሞ ስነሳ እኔ የተከተልኩት ርዕዮተ ዓለም ራሱ ማርክሲስት ሌኒኒስት ርዕዮተ ዓለም ነው። ይሄ ርዕዮተ ዓለም ራሱ ደግሞ የሚሰጠው አስተሳሰብ አለ። የማርክሲስት ሌኒኒስት ርዕዮተ ዓለም እና ኢህአዴግ አሁንም ድረስ አብዮታዊ ዴሞክራሲ እያለ የሚከተለው በነገራችን ላይ እንደዚህ ላይ ማሳሰብ የምፈልገው አንዳንድ ጊዜ የምሰማው አለ ከአድማጮች አብዮታዊ ዴሞክራሲ የሚባለው ምንም ያልነበረና ምን እንደሆነ የማይታወቅ የሚባል ሀሳብ የሚሰጡ ሰዎች አሉ። አብዮታዊ ዴሞክራሲ በነገራችን ላይ የማርክሲስት ሌኒኒስት አስተሳሰብ ያመጣው የአገዛዝ አይነት ነው። መጀመሪያ ይሄንን የአገዛዝ አይነት የፈጠረውም ከነቃሉም ጭምር ያመጣው ሬቮሉሽነሪ ዴሞክራሲ ብሎ ያመጣው የሩሲያው ኮሚኒስት አብዮት መሪ የነበረው የታወቀው ሌኒን ነው። እኛም የወረስነው ከሱ ነው፣ በቀጥታ ነው የወረስነው። ይሄ የማርክሲስት ሌኒኒስት አመለካከት ደግሞ ትልቁ ችግሩ ነገሮችን ወይ ጠላት ወይ ወዳጅ ብሎ የመፈረጅ ላይ የተመሰረተ ርዕዮተ ዓለም መሆኑ አንድ ሰው ወይም አንድ ኃይል አንድ ፓርቲ ወይም አንድ ድርጅት እንበል ስልጣን ላይ ከነበረው ማርክሲስት ሌኒኒስት ኃይል ጋራ አብሮ ከሆነና እሱን ከደገፈ ወዳጅ ነው፣ እሱን በማንኛውም መንገድ ካልደገፈ ደግሞ ጠላት ነው። ይሄ የፍልስፍናው የማርክሲስት ሌኒኒስት ፍልስፍና እምብርት ነው። ዘ ቲዮሪ ኦፍ ክላስ ስትራግል ይባላል። ይሄ እምብርት የሆነው አስተሳሰብ የመደብ ትግል ንድፈ ሀሳብ እንደማለት ነው። ይሄ የመደብ ትግል ንድፈ ሀሳብ ደግሞ በጠላትነትና በወዳጅነት ላይ የተመሰረተ ነው። በቃ ሌላ መሀል መንገድ የለውም። ይሄ ብቻ ሳይሆን ደግሞ በጠላትነት የተፈረጀውን ኃይል በተቻለ መጠን
ኢንካፓሲቴት ማድረግ ነው። እንዳይሰራ እንዳይንቀሳቀስ ማጥፋት ማለት ነው። በሌላ በቀጥታ በሌላ አገላለጻው እንግዲህ እስከዛም ድረስ ሊሄድ ይችላል እና በዚህ የተቀረጸ አስተሳሰብ በዚህ አስተሳሰብ ውስጥ ነው ያ የኔ ጄኔሬሽን የኔ ትውልድ እና ከኔም ትንሽ ቀደም ብሎ የነበሩት የነ ያፓ ጄኔሬሽን ከዛም በኋላ እኛ መጣን የኢህአዴግ ጄኔሬሽን በዚህ አይነት አስተሳሰብ ውስጥ ነው ያደገው የኖረው እና ይሄ አስተሳሰብ ራሱ የሚመራው ወደ አምባገነንነት እና ይሄ መስለኛል ዋናው መሰረቱ እንደው ባጭሩ ለማንሳት። ከአቶ ታምራት ጋር በጥቂት ነጥቦች ላይ ለመነጋገር ነበር ተስማምተን ጫወታ የጀመርነው። ከአንድ ሰዓት ለዘለቀ ጊዜ ተነጋግረናል። በፌስቡክና በዌብሳይታችን ይከተሉን፣ ሙሉ ቃለ ምልልሳችንን ያገኛሉ። በሌሎች ዝግጅቶችም እያያዝኳቸው እመለሳለሁ። ለዛሬ ግን ሁለቱንም የቀድሞ ጠቅላይ ሚኒስትሮች አመሰግናለሁ። ተሰናባቹን ጠቅላይ ሚኒስትር ደግሞም አዲስ ገቢውን ጠቅላይ ሚኒስትር ለማግኘት ጥረት ጀምሬያለሁ። በቅርቡ ይዣቸው ወደ እናንተ እንደምመለስ ተስፋ አደርጋለሁ። ሰለሞን፣ ውይይቱ ጥሩ ነበር እንዳልከው ቀጥላለን። ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ አት ቪኦኤ አምሃሪክ ማግኘት ይቻላል። በትዊተር ሃሽታግ ቪኦኤ አምሃሪክ ብላችሁ ተከተሉን፣ ተነጋገሩ። እያስተናገድናችሁ ያለነው ሰሎሞን አባተና ጽዮን ግርማንን። ወደ ተከታዩ ዝግጅታችን እንሸጋገር። ገዢው ኢህአደግ መጋቢት 18 2010 ዓመተ ምህረት ሊቀመንበሩ አድርጎ የመረጣቸው ዶክተር አብይ አህመድ ነገ ሰኞ የጠቅላይ ሚኒስትርነት ስልጣናቸውን በይፋ ይረከባሉ ተብሎ ይጠበቃል። ዶክተር አብይ የሚረከቧትን ኢትዮጵያን ከቀውስ ውስጥ ሊያወጧት ይችላሉ? ጽዮን ግርማ ለውይይት ለጋበዘቻቸው ሶስት ምሁራን ያነሳችው ጥያቄ ነው። እንግዶቿን አስተዋውቃ ወደ ውይይቱ ትዘልቃለች። በኒውዮርክ አዮና ኮሌጅ በማህበረሰብ ጥናት ረዳት ፕሮፌሰር ዶክተር ደረሰ ጌታቸው፣ ዶክተር ብርሃነ መስቀል አበበ ሰኝን ዋሽንግተን ዲሲ ይገኛሉ። አቶ ሙልጌታ አረጋዊ ደግሞ በአዲስ አበባ ዩኒቨርሲቲ የህግ መምህር ናቸው። የመጀመሪያ ጥያቄ አድርጌ የምጀምረው የዶክተር አብይ አስተዳደር ሀገሪቷን ከቀውሶች ሊያወጣ የሚችል አዲስ ነገር ያመጣል ብላችሁ ትጠብቃላችሁ ወይ? ከዶክተር ደረሰ ጌታቸው ልጀምር። አዲስ ነገር ሊያመጣ ይችላል። ሊያመጣ የሚችለው ግን የሚሟሉ ሁኔታዎች፣ ቅድመ ሁኔታዎች ካሉ ነው። ይህ ምንድን ነው? የጠቅላይ ሚኒስትር አብይ አህመድ መንግስት ሊያደርግ የሚችላቸውንና የሚፈልጋቸውን የፖለቲካ እርምጃዎች ካስቀመጠ ነው። ለምሳሌ የአስቸኳይ ጊዜ አዋጁን በአስቸኳይ ለማንሳት፣ ከተቃዋሚ ፓርቲ መሪዎች ጋር ሰፊ የሆነ ሀገራዊ ምክክር ለማድረግ፣ ኢትዮጵያን ከአምባገነናዊነት ስርዓት ወደ ዴሞክራሲ ሽግግር እንድታደርግ ሀገሪቱ ሰፊ የሆነ ኦል ኢንክሉሲቭ የሆነ እና ብሮድ ቤዝ የሆነ የፖለቲካ ውይይት ከተቃዋሚ መሪዎች ጋር ለማድረግ ፈቃደኛ ከሆኑ፣ በሶስተኛ ደረጃ ደግሞ የህሊና እስረኞችንና የሰብአዊ መብት ተሟጋቾችን፣ ጋዜጠኞችን፣ በጠቅላላ የፖለቲካ እስረኞችን ለመፍታት ከዚህ በፊት የጀመሩ የሚሰሩትን እርምጃ አጠናክረው የሚቀጥሉ ከሆነ፣ በነገራችን ላይ በዚህ ሳምንት እነ አቶ አንዱዓለም አራጌና እነ እስክንድር ነጋ ተፈተው እንደገና ተመልሰው ታስረዋል። እነዚህን ሰዎች መልቀቅ ከፈለጉና ለኢትዮጵያ ሕዝብ ኢትዮጵያ እውነተኛና ሁሉን የሚያሳትፍ ዴሞክራሲያዊ ሽግግር ለማድረግ አመራር ለመፍጠር የፖለቲካ ፈቃደኝነቱና ቁርጠኝነት ካላቸው ይሆናል ማለት ነው። ይህንን ማሳዩ ከሆነ ግን እና የአስቸኳይ ጊዜ አዋጁም እየቀጠለ ህዝቡም እየታሰረ የህዝቡም የተቃውሞ ድምፅ እየታፈነ የሚሄድ ከሆነ ያው ከአንድ ወላይታ ከሆነ ጠቅላይ ሚኒስትር ወደ ኦሮሞ ጠቅላይ ሚኒስትር ተሸጋግረናል። አምባገነንነትና የመፍታፈና ግን ይቀጥላሉ ማለት ነው። አቶ ሙልጌታ አረጋዊ አዲስ ነገር ያመጣሉ ብለው ይጠብቃሉ ወይ? አጭር መልሴ አልጠብቅም። ምክንያቱም ዶክተር አብይ ኢህአዴግ ናቸው። ዶክተር አብይ አንድ ግለሰብ ናቸው። አሁን በዚህ ባለንበት ወቅት በ2010 ማለት ነው እና ከ2010 ወደፊት ስንሄድ በኢህአዴግ ድርጅት ውስጥ አንድ ሰው አንድ መሪ ማለት ነው። ጠቅላይ ሚኒስትር ብቻውን ስለፈለገ ብቻ አሁን ዶክተር ደረሰ ያለው አይነት ለውጥ ቢፈልግ እንኳን ማምጣት ይችላል ብዬ አላስብም። ለውጥ ሊመጣ ይችላል ብለን ማሰብ የምንችለው ኢህአዴጎች እንደ ድርጅት ኢህአዴግ እንደ ኢህአዴግ ለውጥ ያስፈልጋል ብሎ ካመነና የለውጥ ፓኬጅ አዲስ ካሁን በኋላ በዚህ መንገድ ነው የምንሄደው፣ ልክ ዶክተር ደረሰ ያለውን እነዚህን ነገሮች ለማድረግ ኢህአዴግ ከፈቀደ የለውጡ ፓኬጅ መሪ ሆነው የኢህአዴግ ፍላጎትን ለማስፈጸም አቅሙ የሚኖራቸው ይመስለኛል ዶክተር አብይ። ኢህአዴግ ግን እንደ ኢህአዴግ የመቀየር ፍላጎት ከሌለው ዶክተር አብይ ቢፈልጉም
ኢሃደግን መቀየር የሚችል አቅም አላቸው። እሺ፣ ወደ ዶክተር ብርሃነ መስቀል አበበ ሰኝ ልሂድ። ዶክተር አብይ መመረጣቸው የእሳቸው አስተዳደር በኢትዮጵያ ለውጥ ሊያመጣ ይችላል ብዬ ነው ማስበው። መነሻ ሐሳቦቼም አንደኛ ራሳቸው ስታተስ ኮ ካንዲዴት አልነበሩም። በኢሃደግ ውስጥ የተራማጅ ወይም ፕሮግሬሲቭ ግሩፕ አባል ናቸው። በዚያ ፕሮግሬሲቭ ግሩፕ በኦሮሚያ ሲሰሩ የነበሩትን አንዳንድ ለውጦች ማየት ይችላል። እሳቸው ሲመሩ የነበረውም ድርጅት ኦህዴድ አንደኛ ለኢትዮጵያ ዲሞክራሲ ያስፈልጋል ብሎ በድርጅት ደረጃ አቋም የወሰደበት፣ ሁለተኛ ሁሉንም አቀፍ ውይይት በኢትዮጵያ ማድረግ አለብን ብለው ያስቀመጡበት እና ሶስተኛ የህዝብ ለህዝብ ትስስር ያስፈልጋል ብለው ያስቀመጡበት ሁኔታ ስላለና እነኛ አጀንዳዎች የኢህአዴግ አጀንዳ ሆነው እሳቸውም የጠቅላይ ሚኒስትር የእሳቸውና የእሳቸው አስተዳደር የራሳቸውን ካቢኔ ይሰይማሉ በሚል ግንዛቤ ነው የምንነጋገረው። ያንን አድርገው ይሄንን አጀንዳ የኢህአዴግ አጀንዳ አድርገው ፕሮግሬሲቭ ፎርሱንም ኦሮሚያም ያለውን አማራ ክልልም ያለውን የደቡብ ክልል ያለውንም የምርጫውም ድምፅ አጸጣት ያንን ያመለክታል። እነኚህን ይዘው ከመጡና ከሰሩ አንደኛ በዚህ ምክንያት ለውጥ ሊያደርጉ ይችላሉ፣ ሁለተኛ ዶክተር አብይ የስታተስ ኮ ብቻ ሳይሆን ሽግግራቸው የትውልድም ሽግግር ነው። ለመጀመሪያ ጊዜ ከ1960ዎቹ እና 70ዎቹ የፖለቲካ አመራር ኢትዮጵያ ለመጀመሪያ ጊዜ ወደ ወጣቱ ትውልድ የስልጣን ሽግግር የተደረገበትና የወጣቱን ትውልድ የልብ ትርታ የሚያቁ ናቸው። በሶስተኛ ደረጃ የህዝብ ፊት ወደ ስልጣን እንዳመጣቸው በጥንቃቄ የሚገነዘቡ ስለሆነ የህዝብን ጥያቄዎች በትክክል ስለሚረዱ የህዝብም ድጋፍ በመላ ኢትዮጵያ አሁን በመመረጣቸው ከጀርባቸው እንዳለ የሚረዱ መሪ ናቸው ብዬ ነው የምወስደው። በእነኚህ ሶስት ምክንያቶች ለውጥ ሊያመጡ ይችላሉ ብዬ ነው የማስበው። ዶክተር ደረሰ፣ አቶ ሙልጌታ አረጋዊ አጠቃላይ ኢህአዴግን መለወጥ ካልቻሉ የሚያመጡት ለውጥ የለም አንድ ግለሰብ ብቻቸውን ብለዋል። እርስዎ ደግሞ አስቸኳይ ጊዜ አዋጁን ማንሳት ከቻሉ፣ እስረኞችን እንዲፈታ ትዕዛዝ መስጠት ከቻሉ ለውጥ ይመጣሉ ብለዋል። ችግሮቹ በኢትዮጵያ ውስጥ ይነሱ የነበሩት እናንተን በተለያየ ጊዜ ስንጋብዛችሁ የሚለውን መግቢያ ያስቀመጥኩት ለዛ ነው። ችግሮቹ እነሱ ብቻ አይደሉም፣ በአጠቃላይ በርካታ ችግሮች አሉ። ለምሳሌ በድንበር አካባቢዎች ግጭቶች አሉ፣ የሰዎች መፈናቀል አለ፣ በሀገሪቱ ውስጥ የኢኮኖሚ ሁኔታ ይነሳል። በጣም በርካታ ናቸው ችግሮቹ እና እነዚህን ነገሮች አንድ ግለሰብ መቀየር ይችላሉ ወይ? አንድ እሳቸው ይችላሉ ወይ? ሁለተኛ አሁን ደግሞ ዶክተር ብርሃነ መስቀል ያነሱት አለ፣ አዲስ የራሳቸውን ካቢኔ ማምጣት ከቻሉ፣ በዚህ ላይ ደግሞ የተራማጅ ኃይሉ አካል ናቸው እና ለውጥ ሊያመጡ ይችላሉ እያሉ ነው። እስቲ በእነዚህ ጉዳዮች ላይ መልስ ይስጡን። የመጀመሪያው ጥያቄ በጣም ወሳኝ ነው። ሲሆን አንድ ግለሰብ ምን ያህል ለውጥ ማምጣት ይችላል ለተባለው ነገር እኔ መቼስ ያ ግለሰብ የኢህአዴግም ሊቀመንበር ሲሆን የኢትዮጵያም ጠቅላይ ሚኒስትር ሲሆን አንደኛ በኢህአዴግ ውስጥ እሳቸው ጠቅላይ ሚኒስትር እንዲሆኑ ደግፎ ሰፖርት ሰጥቶ ከጀርባቸው የቆመ የኢህአዴግ ኃይል አለ። ሁሉም የኢህአዴግ ኃይል አብሯቸው ላይሆን ይችላል፣ ግን ሲግኒፊካንት የሚባለው ከጀርባቸው አለ። ሁለተኛ ዶክተር ብርሃነ መስቀል እንዳሉት እኒህ ሰውዬ እንዲመረጡ እና የኢህአዴግም ፊት እንዲሆኑ የኢትዮጵያም አዲስ ጠቅላይ ሚኒስትር እንዲሆኑ ግፊቱን ያመጣው የኦሮሞ ወጣቶች ትግልና ንቅናቄ፣ የአማራ ወጣቶች ትግልና ንቅናቄ፣ የሰፊ የኢትዮጵያ ሕዝብ የተቃውሞ ንቅናቄ ነው። ኢህአዴግ ተገዶ ነው የመሪ ሽግሽግና ለውጥ እያመጣ ያለው፣ በምርጫ አይደለም እያመጣ ያለው። አሁን የምንይዘው የኢትዮጵያ ሕዝብ የሚያቀርባቸውን ጥያቄዎች ተመልክተው ለውጥ እንደሚያስፈልግ ተረድተው ከህዝቡ ጥያቄና ከህዝቡ ፍላጎት ጋር ራሳቸውን አስተካክለው ለመሄድ ፈቃደኝነቱን ካሳዩ ቢሮ በሚሰጣቸው ስልጣንና አቋም ለውጦች ሊያመጡ ይችላል። በሌላ በኩል ግን ለውጥ ለማምጣት እና ለውጥ ለማድረግ ከኢህአዴግ ውስጥ ተቃርኖና ተጽዕኖ የሚገፋ የሚመጣባቸው ከሆነ ለውጥ በሚያይፈልጉ ኃይሎች ተቃውሞ ወይም ሬዚስተንስ ወደኋላ የሚጎተቱ ከሆነ ጠቅላይ ሚኒስትር አብይ ትልቅ እድል አላቸው። ምንድን ነው? ለህዝቡ አደባባይ ወጥተው ኢትዮጵያ የሚያስፈልጋት ዴሞክራሲያዊ ሽግግር እንዲደረግ እንደነዚህ አይነት የፖለቲካ የለውጥ እርምጃዎች እንዲደረጉ ሀሳብ አቅርቤ ነበር። በኢህአዴግ ውስጥ ይህን አድርጌ ነበር። በሚኒስትሮች ምክር ቤት እንዲህ እንዲተላለፍ አድርጌ ነበረ። ነገር ግን በእነዚህ ጉዳዮች ምክንያት እና በእነዚህ ኃይሎች ምክንያት ይሄ ለውጥ ሊደረግ አልቻለም ብለው ተከብረው በሰላም ከስልጣን ሆኖ መውረድ የሚችሉበት እድል አላቸው። እና ከእሳቸውም ሆነ እሳቸውን ከመረጠው ተራማጅ ከሆነው የኢህአዴግ ክንፍና ኃይል ጋራ መተባበርና እጃቸውን መስጠት የማይፈልጉት ኃይላት ግን አደባባይ ይዛለ። ስለዚህ ኢህአዴግ ራሱ ማዳን ከፈለገ በተለይ በኢህአዴግ ውስጥ ደግሞ ትልቅ ጉልበት ያለው እና ዋና የሆነው አስኳል የሆነው ህዝባዊ ወያነ ሓርነት ትግራይ ራሱን መለወጥ
በተለይ ዲሞክራሲያዊ ሽግግር ኢትዮጵያ ማድረግ እንዳለባት ማመን ካልቻለ እና አሁን እንደሚያደርገው በአስቸኳይ ጊዜ አዋጁን በሚመራውና በዚህ በኮማንድ ፖስት በሚባለው ውትድርናውን ዲፕሎማሲውን እና ደህንነቱን አስተባብሮ በሚሄደው አንኳር ኃይል የእሳቸውን የለውጥ አጀንዳ ማኮላሸት ካማረው ይችላል፣ በአጭር ጊዜ ይችላል። በረጅም ጊዜ ግን በህዝብ ፊት ራሱን አራግፎ የሚያቆም ይመስላል። እሺ፣ ለአቶ ሙልጌታ እርስዎ ያነሱት ተቃራኒ ሀሳብ ነው፣ ለውጥ ማምጣት አይችሉም የሚል ነው። አሁን ደግሞ ዶክተር ደረሰም ዶክተር ብርሃነ መስቀልም ለውጥ ማምጣት ይችላሉ እያሉ ነው። አሁን እንግዲህ ዶክተር አብይ እንዲመረጡ ከሁለት ሳምንት ጊዜ በላይ ጭቅጭቅ ተካሂደዋል በኢህአዴግ በምክር ቤት ውስጥ። በቀላሉ ተቀባይነት አግኝተው የተመረጡ አይመስለኝም። የፖለቲካ ካልኩሌሽኖች ተደርገው ልክ እንደተባለው ኦፍኮርስ ዞሮ ዞሮ ግፊት ስለተደረገ የእሳቸውን የደገፈ ግፊት አሸንፎ ነው። በእርግጥ ግን ሁኔታውን ማየት ያለብን ይመስለኛል። መጀመሪያ ኢህአዴግ እንደ ድሮ አንድ ድርጅት አይደለም። አሁን አራት እነዚህ አራት ድርጅቶች ተስማምቶ አንድ ላይ ተነጋግረው አንድ ውሳኔ ላይ ለመድረስ ዘመናት የሚጠይቅባቸው ጊዜ ውስጥ እንደገቡ እያየን ነው። እና ፓራሊሲስ አለ ብዬ አስባለሁ። እኔ ኢህአዴግ እንደ መንግስት አገር በትክክል ማስተዳደር እየቻለ አይደለም በአሁኑ ሰዓት። ለምን? እርስ በርሱ ባለው ያለ መግባባትና የሀሳብና የጥቅም የስልጣን ግፊያና ልዩነት እና ይሄ ነገር ዶክተር አብይ ስለመጡ ብቻ በአጭር ጊዜ ማለት ነው ይቀየራል ብዬ እኔ አልጠብቅም። በጣም ከባድ ስራ ነው የሚጠይቃቸው በግል። ሌላው ኢህአዴግ በአንድ በኩል የተቀረው ተቃዋሚ ነኝ የሚል ደግሞ ያየ ኢትዮጵያ ውስጥ ያሉ ውጭም ያሉ የተለያዩ ተቃዋሚ ድርጅቶች ያየ የራሳቸው አጀንዳ ያላቸው ኃይሎች ደግሞ አሉ። ስለዚህ በኢህአዴግና በተቃዋሚው መካከል ያለው ግንኙነት ደግሞ ላለፉት 27 ዓመታት የቆየ ግንኙነት ነው። ይህም ራሱ በጣም ከባድ። ኢህአዴግ ከኔ ውጪ ኢትዮጵያ ሌላ ድርጅት ሊያስተዳድራት አይችልም፣ እኔ ከወረድኩ አርማጌዶን ይፈጠራል የሚል አመለካከት ያለው ድርጅት ነው። ተቃዋሚዎችን በበኩላቸው ኢህአዴግን አይንህ ላፈር የሚሉ በአጠቃላይ ሲታይ ማለት ነው። እና ካለን የፖለቲካ ትራዲሽን እና ካለን የፖለቲካ ሪያሊቲ ስንነሳ እነዚህ ሁለት ግጭቶች፣ አንድ በኢህአዴግ አባል ድርጅቶች መካከል ያለው ችግር፣ ሁለተኛ ደግሞ በኢህአዴግና በተቃዋሚዎች መካከል ያለው ችግር እንዳለ ሆኖ በሶስተኛ ደረጃ ደግሞ የኢትዮጵያ ህዝብ በብሔር ብሔረሰብ ተከፋፍለዋል። አሁን ፖለቲካው በክፍፍል ላይ የተመሰረተ ፖለቲካ ነው። ለምሳሌ ዶክተር አብይ በመረጣቸው ብዙ ሰው ተደስተዋል። ግን ደስታው ከክልል ብሔረተኝነት ጋር የተያያዘ ነው። የተለያዩ የክልል ብሔረተኞች የራሳቸው ካልኩሌሽን በመስራት ነው የሚደሰቱትም የሚከፉት። ኢትዮጵያ አሁን በጣም በተወሳሰበ ችግር ውስጥ ነው ያለችው። ሌላው አራተኛው ዶክተር አብይ ስለፈለጉ ለምሳሌ የአስቸኳይ ጊዜ አዋጅ መቀየር አይችሉም። እንደዛ የማድረግ ስልጣን የላቸው። የአስቸኳይ ጊዜ አዋጅ መሻር የሚችል ፓርላማ ነው። ፓርላማው ደግሞ እንደምናውቀው ከራችን ድርጅቶች የተወጣጡ የፓርላማ አባላት ያሉበት ነው። ሁለት ሶስተኛው ድምፅ ማግኘት ካልቻሉ ስቴት ኦፍ ኢመርጀንሲውን መቀየር አይችሉም። እርግጥ የራሳቸው ካቢኔ ማዋቀር ይችላል። ካቢኔም ሲፈጠር ተስማምቶ ነው የሚፈጥረው። ምክንያቱም ኢህአዴግ ውስጥ በፓርቲና በመንግስት ግልጽ የሆነ ግንኙነት ስለሌለ ፓርቲ ያላጸደቀው የመንግስት ባለስልጣን አይሆንም ወይም ሚኒስትር አይሆንም። ስለዚህ አሁንም ዶክተር አብይ የድርጅታቸው የተሟላ ድጋፍ ማግኘት ካልቻሉ የለውጥ ፓኬጅ ማምጣትም አድቫንስ ማድረግም ይችላሉ ብዬ አልጠብቅም። ዶክተር ብርሃነ መስቀል አሁን የጠቀሱት በደንብ አጠንክረው አበክረው ዶክተር አብይ አህመድ ለውጥ ማምጣት ይችላሉ የሚል ነው። እስከ ቅርብ ጊዜ ድረስ በተለይ በኢህአዴግ ፓርቲ ላይ ትችት የሚሰነዝሩ የመብት አራማጆች፣ የፖለቲካ ጉዳይን የሚከታተሉ ተንታኞች የሽግግር መንግስት እንዲቋቋም ከመጠየቅ ባለፈ በኢህአዴግ ውስጥ መሻሻል ሊመጣ አይችልም የሚል ጠንካራ ሀሳብ ሲሰነዘር ነበርና እንዴት በአንድ ጊዜ በቀናት ውስጥ ዶክተር አብይ ለውጥ ማምጣት ይችላሉ ወደሚል መደምደሚያ ላይ ሊደርሱ ቻሉ? እኔ ኢህአዴግ ውስጥ ተራማጅ ኃይሎች ለውጥ አያመጡም የሚለው ወገን ውስጥ አይደለሁም። እንደዛ አይነት አቋምም አልያዝኩም። ኢትዮጵያ ሶስት ምርጫዎች በዚህ ሰዓት በፊቷ ተደቅኗል። አንደኛው እርስ በርስ ጦርነት የመንግስት ስልጣን ሽግግር የማድረግ ምርጫ ነው። ያ ለኢትዮጵያ ህዝብ አይጠቅምም የሚል ግምት አለኝ። ሁለተኛው በአብዮት ልክ እንደ 1966ቱ አብዮት የመንግስት ግልበጣ ተደርጎ በህዝባዊ አመት ግልበጣ ተደርጎ የመንግስት ለውጥ የማድረግ ስራ ሁለተኛው ምርጫ ነው። እሱም ከ1966ቱ አብዮትም እንዳየነው ሊጠቅም አይችልም። በእርስ በርስ ጦርነት ህወሓትን ያገኘነው አብዮት ደርግን ያገኘነው አሁን ሶስተኛው እየሞከርን ያለ ነው። እና እኔ ላለፉት 4 ዓመታት ስደግፍ የነበረው አቋም ልክ አፓርታይድ ሳውት አፍሪካ ኔልሰን ማንዴላ ደቡብ አፍሪካን ወደ ዲሞክራሲያዊ ስርዓት እንዳሸጋገሩ ኢትዮጵያ ውስጥ ስር ነቀል የሆነ ከውስጥ የሆነ ለውጥ
በአብዮት ወይም በጦርነት ያልሆነ ነገር ግን ስር ነቀል የሆነ የስልጣን ሽግግር ያ ማለት ነው። አሁን ስልጣን ላይ ያለው መዋቅር ለአዲስ መዋቅር ውስጡ ባለው ልክ ደቡብ አፍሪካ አፓርታይድ ስርዓት ውስጥ ዴክለር መንግስት አሁን ያዝነው የአፓርታይድ ስርዓት አያስቀጥለንም ወደፊት መሄድ አንችልም ጥቁሩን ህዝብ አግለን ጥቂቶችን ተጠቃሚ የፖለቲካ ተጠቃሚ የኢኮኖሚ ተጠቃሚ የሰላም ተጠቃሚ ያደርገን መቀጠል አንችልም ብሎ ድምዳሜ ላይ እንደደረሰ ህወሓት ውስጥም ኢህአዴግ ውስጥ ያሉ ኃይሎች አምነው ህዝብም ደግሞ በሚያረጋው ተከታታይ አሁንም ዶክተር አብይ ስለተመረጠ ህዝብ ቤቱ መግባት የለበትም ምክንያቱም ዶክተር አብይን ወደ ስልጣን ያመጣው ህዝቡ እንደሆነ ሁሉ ወደ ስልጣንም ላይ የሚያቆየውና ያሰራውም ህዝቡን ትግሉን በተከታታይ መልኩ ሲቀጥል ብቻ ነው። ኢህአዴግ ራሱን ትራንስፎርም አድርጎ በኢትዮጵያ ህዝባዊ መንግስት በኢትዮጵያ የሚቋቋምበትን የለውጥ ኃይል ህዝቡ በሰላማዊ መንገድ ማምጣት የሚችልበትን አማራጭ ይሄኛው ከውስጥ እየመጣ ያለ። አቶ ሙልጌታ እንግዲህ በዚህ ለውጥ የማይመጣ ከሆነ በምንድን ነው ለውጥ መምጣት የሚችለው ይላሉ? ዶክተር ብርሃነ መስቀል ያሉት እውነት ከሆነ ኢህአዴግ ውስጥ ተራማጅ ኃይሎች ተፈጥረው ከሆነ እና እነዚህ ተራማጅ ኃይሎች የራሳቸውን ተራማጅ አጀንዳ ማራመድ ከቻሉ ለውጥ ይመጣል። ኮስ ለውጥ ይመጣል። የኔ ክርክር ግን ኢህአዴግ እዚህ ደረጃ ላይ ደረሰ አይመስለኝም። እነዚህ የለውጥ ተራማጆች ሊኖሩ ይችላሉ፣ በስም የጠቀሷቸው ማለት ነው። እነዚህ ሰዎች በአመራር ደረጃም ተቀምጠው ሊሆኑ ይችላሉ። ኢህአዴግ ግን ከአመራር በላይ ነው። ኢህአዴግ ድርጅት ነው። ለ27 ዓመት ስልጣን ላይ የቆየ ድርጅት ነው። እኔ እንደሚገባኝ የለውጥ ጥያቄ የስልጣን ጥያቄ ነው። የመንግስት ጥያቄ የስልጣን ጥያቄ ነው። ኢህአዴግ በተአምር ስልጣኑ ለመቀነስ የሚፈልግበት ምክንያት አይታየኝ። ስልጣኑ ወዶ ፈልጎ አይቀንስም፣ አይሰጥም። በዚህ ባለንበት ሰዓት ደግሞ ኢህአዴግን ማስገደድ የሚችል በግልጽ የሚታየኝ ኃይል የለ። ኢህአዴግን ከስልጣኑ የሚገፋ ወይም ኢህአዴግ ለውይይት እንዲቀርብ የሚያስገድድ ሁኔታ እያዩ አይደለም። እነዚህ ነገሮች ባልታዩበት የዶክተር ብርሃነ መስቀል አገላለጽ ለውጡ ይገባኛል፣ ግን በእውነታ የተመሰረተ አይመስለኝም። እኔ እሱን ነገር እያዩ አይደለም እና ኢህአዴግ እንኳን ከሌሎች ጋር ለመነጋገርና ለመደራደር እርስ በርሱ እንኳን ሽኩቻ ውስጥ እንዳለ በግልጽ የሚናገር ድርጅት እና ስልጣንን ደግሞ በምንም ተአምር እኔ ተመርጫ ነው ስልጣን የያዝኩት፣ ስለዚህ ከማንም ጋር ማንም ስለ ጮኸ ብቻ ስልጣኔን አላካፍልም ብሎ በግልጽ በተናገረበት ሁኔታ ተራማጆች ዶሚኔት አድርገው ለውጥ የሚያመጡበት አሰራር ወይም ሪያሊቲ በዚህ ሰዓት እየታየኝ አይደለም። በዚህ ምክንያት ዶክተር አብይ ያፈለጋቸውን ጥረት ቢያደርጉ ኢህአዴግ እንደ ድርጅት የእሳቸውን አዲስ ካመጡ ማለት ነው እሳቸው ከኢህአዴግ ተለይተው አዲስ አጀንዳ አዲስ የለውጥ አጀንዳ ሌላውንም ማሳት ሀገሪቱን ከፍ ወዳለ ደረጃ ሊያሸጋግር የሚችል አጀንዳ አምጥተው ኢህአዴግ እንደ ኢህአዴግ ኢንዶርስ ካላረገው ካልተቀበለው እሳቸው ስለፈለጉ ብቻ የሚፈጠር ነገር ይኖራል ብዬ አላስብም እያልኩ ነው። ዶክተር ደረሰ ሲሆን ኢህአዴግ ውስጥማ ግፍት ባይፈጠር ኖሮ ዶክተር አብይ አህመድም አይመረጡም ነበር። ኦህዴድም ከኦሮሞ ህዝብ ጥያቄና ከኦሮሞ ህዝብ አመፅ ጋር ራሱን አድርጎ በኢህአዴግም ውስጥ ክፍፍል አይፈጠርም ነበረ። ኢህአዴግ ውስጥ የሚባለው አሁን አቶ ሙልጌታ በደንብ ያብራራው ክፍፍልና ንትርክ የተፈጠረበት ትልቁ ምክንያት እኮ የህዝብ ጥያቄ ስለተነሳ የህዝብ አመፅ ስለተቀጣጠለ ነው። የህዝቡ ትግል ደግሞ የኢህአዴግን አካላት እነዚህን አራት አባል ድርጅቶች ለሁለት ስለሰነጠቃቸው ነው። ስለዚህ የለውጥ ኃይሎች በመሬት ላይ ተፈጥረዋል። በኢህአዴግ በራሱ ውስጥ ደግሞ የህዝቡን ጥያቄ ደረጃ በደረጃ እየመለስን መሄድ አለብን፣ ከዛሬ በሄድንበት መንገድ መቀጠል አንችልም የሚሉ ኃይላት መጥተዋል። አሁን እኔ ግልጽ ያልሆነ ነገርና መረዳት አለብን የምለው ነገር ምንድን ነው? ዶክተር አብይ የሚኖራቸው የፖለቲካ ፕላትፎርም ምንድን ነው? ምንድን ነው ሊያደርጉ የሚፈልጉት ነገር? በጊዜ እና ደግሞ በእቅድ የተነደፈ የፖለቲካ መርሃ ግብር አላቸው? ያንን ለህዝቡ ካላሳወቁ እኔ ሁለት ነገር የሚሆን ይመስለኛል። አንደኛ በራሱ በኢህአዴግ ውስጥ ባሉ የዶክተር አብይን የፖለቲካ አካሄድ የማይደግፉ የእሳቸውንም አመራር የሚቃወሙ አባላት ተቃውሞና ሬዚስታንስ ያጋጥማቸዋል ከውስጥ ከውጭ ደግሞ እሳቸው የለውጥ ኃይል ናቸው ብሎ ለውጥ ሊያመጡ ይችላሉ ብሎ ተስፋ ያደረገው ህዝብ ደግሞ ተስፋ ይቀዛቀዛል። ስለዚህ ወደ ተቃውሞ መቀየር ይችላል። ያላቸው እድል ያላቸው የእድል መስኮት በጣም ጠባብ ነው። በዚህ ጊዜ ውስጥ እሳቸው ሊያደርጉ የሚገባው ነገር ምንድን ነው? ምን ለማድረግ ነው የተመረጡ ብለው ነው የሚያስ ምንድን ነው በኢህአዴግ በራሱም ውስጥ እንዲሰፍን የሚፈልጉት የፖለቲካ ለውጥ ለኢትዮጵያ ለሀገሪቱ ደግሞ ያቀዱት የሚለውን በቅርብ ጊዜ ካላሳዩ
አሁን የምንወያየው ውይይት በአንድ በኩል መላምት ላይ ተመሰረተ። ለወንድሜ ለሙሉጌታ ግን አንድ ጥያቄ አለኝ። ኢህአዲግ ራሱን በምርጫ የተቀመጠው መንግስት ነኝ፣ ከተፋሚም ጋር አልደራደርም፣ ስልጣንም ወደ መካፈል አልሄድም ብሎ በሌላ በኩል ደግሞ በውስጡ የመጣውን አዲስ አመራር እንደ ዶክተር አብይ አህመድ ያለውን እንደ ለማ መገርሳ ያለውንም በሙሉ ልቡ ሳይደግፍ እንደ አንድ ድርጅት ሳይቆም ከሁለት ያጣጉ ምን ሆኖ ምንም ይሆን ይመስልሃል? በአንተ እይታ ነው አቶ ሙሉጌታ። እኔ እንደሚገባኝ ኢህአዲግ ታሪክ ያለው መሰረት ያለው የቆየ ድርጅት ነው። ልምድ አለው፣ እውቀት አለው፣ ችሎታ አለው፣ አቅም አለው። ብዙ ጊዜ ብዙ ሰዎች ሲያወሩ እንደሚያወሩት አይደለም ኢህአዲግ። የሚገባኝ ኢህአዲግ ተዳክመዋል፣ ምንም ጥያቄ የለውም። ግን ተዳክመዋል እየተባለ ያለው ግን በጣም የተጋነነ መዳከም ነው እየተወራ ያለው። እኔ ያን ያህል ኢህአዲግ የተዳከመ አይመስልም። በፍጥነት ነገሮች ሊቀያየሩ ይችላሉ ብዬ አስባለሁ። እነዚህ አሁን ተራማጆች ናቸው እየተባሉ የሚነገርላቸው ሰዎች ተራማጅነታቸው እስካሁን በተግባር ተፈትኖ ተግባራዊ የሆነ ውጤት የታየበት እና ልጠቅሰው የምችል ማስረጃ ያለኝም የህዝቡን ፍላጎት በማራመድ በኩል ማለት ነው። ህዝቡ ሲጠይቃቸው የቆዩ ነገሮች አሉ። የኦሮሚያ መንግስትም ይሁን የአማራ መንግስትም ይሁን ፈለገው መንግስት አዲስ ተብሎ የማያውቅ ነገር ህዝቡን ሊጠቅም የሚችል ነገር ሲያደርግ አልሰማሁም። በአጠቃላይ ኢህአዴግ ግን ኦፍኮርስ ተዳክመዋል። ኢህአዴግ እስረኞች በግድ እንዲፈታ ተደርገዋል። ምንም ጥያቄ የለውም እዛ ላይ። ግን የኔ ከንሰርን ምንድን ነው? መንግስት ስቴትን እንደ ኢንስቲቱሽን እንደ ተቋም መንግስትን እንደ ተቋም ስናየው ለኢህአዴጋዊ ተቋም ኢህአዴግ ለፈጠረው መንግስት እንደ ተቋም ያለን አመለካከት የኢህአዴግን ጉልበትና ፖቴንሻል አንደርስታንድ ያላረገ ያቀለለ እና ከእውነታ ጋር በቀጥታ የማይገናኝ ነው ብዬ ነው የማስበው እኔ። ምክንያቱም ኢህአዴግ እኛ ከሚመስለን በላይ አሁንም አቅም አለው። ስለዚህ በአንጻሩ ደግሞ ኢህአዴግ የሚመክት ወይም የሚቃወም ሀይል ሳየው ምንም ነገር አላየበትም፣ ደካማ ነው። የህዝባችን ተቃውሞ ኦርጋናይዝ አይደለም፣ የተደራጀ አይደለም፣ ብልጭ ድርግም የሚል ነው። ይሄ ለመንግስት ጥቅም አለው። መንግስትን በቀላሉ ማስጨነቅና ማንበርከት የሚችል ደረጃ ላይ የደረሰ ትግል አይደለም እና ኢህአዴግ ስቲል ስልጣን ሳያካፍል ባለው ሀይል እየተጠቀመ ባለው የመንግስት ሀይል እየተጠቀመ ባለበት የመቀጠል አቅሙ ትልቅ ነው ብዬ ነው የማስበው። በዚህ ምክንያት ነው እኔ ዶክተር አብይ መጀመሪያ ዶክተር አብይ ራሳቸው ኢህአዴግ ናቸው። ከኢህአዴግ የተለዩ መሆናቸው የሚያሳይ ምንም ነገር የለኝም። ከፈለገን ተጠላም በኢህአዴግ ድርጅት ቁጥጥር ስር ናቸው ዶክተር አብይ አሁን አቶ ለማን ቢሆኑ አተገዱም ቢሆን ሶ በእነዚህ ሰዎችና በኢህአዴግ መካከል ልዩነት አለ የሚል አንደምታ ያለው ንግግር እኔ አልቀበለውም፣ አይገባኝም እሱ። እና እንደ ድርጅትና እንደ ተቋም የሚገባን ከሆነ ኢህአዴግም ሆነ መንግስት አሁን በዚህ ሰዓት ኢህአዴግን አስጨንቀን አስገድደን ኢትዮጵያ ልታገኘው የሚገባት ለውጥ በዶክተር አብይ አመራር አሁንኑ ያለ ኢህአዴግ ድጋፍ ግልጽ ድጋፍ ሊመጣ የሚችል ለውጥ ይኖራል ብዬ አላስብም ነው ከዚህ ተነስ። ውይይቱ አላበቃም። በርካታ ጥያቄዎች ተነስተዋል፣ መልሶችም እንደዚሁ። ሙሉ ውይይቱን በሚቀጥለው ሳምንት ይዘን እንመለሳለን። ቆንጆና ሞቅ ያለ ውይይት ነው እየተካሄደ ያለው ጽዮን። እንግዲህ እንዳልሽው እንጠብቃለን። ቀሪውን ክፍል ይቀጥላል። ሌሎችም ርዕሶችን እንደዚሁ እያያዝን በዚሁ በአዲሱ ጠቅላይ ሚኒስትርና በመጪው የኢትዮጵያ አስተዳደር ላይ ውይይቶችን እናደርጋለን። የእናንተንም አስተያየት ማካተታችንን እንቀጥላለን። ተሳተፉ እናንተም። ዝግጅታችን ወደ መጠናቀቁ ነው አድማጮች። እስከ ማጠቃለያው ግን ከሙዚቃ ጋር እንተዋችሁ።